ተነስተልን የኢቲቪ ዜና 57 ነው በያላችሁበት ቦታ ሆናችሁ እንዳላችሁበት ቦታ ስፋትና ጥበት ርቀታችሁን ጠብቃችሁ እንደምትከታተሉን እምነታችን ነው ከኢቲቪ ዜና 57 ጋር ተመስገን በየነ ነኝ በገበታ ለሀገር መርሃ ግብር የሚገነቡ 3 ፕሮጀክቶች በቀጣይ ባለሀብቶች በኢንቨስትመንቱ በስፋት እንዲሳተፉ ማሳያ ሆነው የሚያገለግሉ መሆናቸውን ጠቅላይ ሚኒስትር አብይ አህመድ ገለጹ። በገበታ ለሀገር የሚገነቡ ፕሮጀክቶች የሥራ ሂደት ያለበትን ሁኔታና እንደዚሁም ደግሞ በመነሻ ዲዛይናቸው ዙሪያ ውይይት ተደርጓል። የተከታተለው አስማማው አየነው ነው። በገበታ ለሀገር መርሃ ግብር የሚለሙት የወንጪ ጎርጎራና ኮይሻ ፕሮጀክቶች ያላቸውን ምቅ ተፈጥሯዊ ሀብት መነሻ በማድረግ የአካባቢውን ኢኮኖሚያዊ ሁኔታ ለመቀየር በሚያስችል መልኩ ለማልማት ዝግጅቶች ሲደረጉ ቆይተዋል። ለእነዚህ ፕሮጀክቶች ማስጀመሪያ የሚሆን የገንዘብ ድጋፍ የማሰባሰብ ስራዎችን በመሰራት ላይ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ በተገኙበት አጠቃላይ ፕሮጀክቶቹ የስራ ሂደትና የዘጋጀላቸው የመነሻ ዲዛይን ላይ ውይይት ተደርጓል። በኦሮሚያ ክልል የወንጪ ሐይቆችን መሰረት አድርጎ የሚለመው ፕሮጀክት በሐይቁ ዙሪያ ያለውን የአካባቢውን ውብ ገጽታ ለቱሪስቶች የሚመች አድርጎ ከማዘጋጀት ባለፈም ስፖርታዊ ውድድሮችን ለማካሄድ የሚያስችሉ መሰረተ ልማቶች እንደሚገነቡለት በመነሻ ዲዛይኑ ላይ ተመላክቷል። አብዛኛው ስፖርት ላይ ትኩረት ያደረገ ስራ ነው የሚሰራው። እንደዚሁም የሃፍ ማራቶን ሩት ትራክ ተመርጧል። ያም በኢንቨስተር እንዲለማ ኤክስፔክት ይደረጋል። በዛ በሃፍ ማራቶን ላይ ሌሎች ባይስክል እና ሆርስ ሬሲንግም የመሳሰሉ አክቲቪቲዎች እንዲካሄዱ ዲዛይናቸውና የሩት መረጣቸው ተጠናቋል ማለት ነው። በጣም አትራክቲቭ እንዲሆን እና የአካባቢውን ባህል የኦሮሚያን የኦሮሞን ህዝብ ካልቸር ትኩረት ባደረገ መልኩ ዲዛይኖቹ መነሻ ዲዛይን ኮንሰፕት ዲዛይን ዲቨሎፕ ተደርጓል። ጥንታዊን የጎርጎራ ከተማን መነሻ አድርጎ በጣና ሐይቅ ዙሪያ ያሉ ታሪካዊ ሀብቶችን ለማልማት ታልሞ በተዘጋጀው የጎርጎራ ፕሮጀክትም የአካባቢውን ገጽታ መቀየር የሚያስችል የመነሻ ዲዛይን ተዘጋጅቶለታል። ፕሮፖዝ የተደረገው በጣም ቆንጆ ጥሩ ቪው ያለው 360 ቪው ያለው ሬስቶራንት ይኖራል። ፊት ለፊቱ ላይ ጉልቶ ግን ሰፋ ያለ ለትላልቅ መርከቦች ማረፊያ የሚሆን ፖርት እንዲሰራና ከላይ በጣም ከፍ ካለው ቦታ ላይ የፕሬዝደንሻል ስዊቶችን ወይንም ከፍ ላለ አገልግሎት ሊሰጡ የሚችሉ ስዊቶችን ከ15 እስከ 20 የሚሆኑ እዛ ላይ ቢሰራ የሚል ፕሮፖዛል ነው ያለው። ከሁሉም ፕሮጀክቶች ሰፊ ቦታን የሚሸፍነው የኮይሻ ፕሮጀክት ያሉትን ታሪካዊና ተፈጥሯዊ ቦታዎችን መነሻ በማድረግ በአምስት ክላስተሮች ለማልማት ታቅዷል። ይህም የጨበራ ጩርጭራ ብሔራዊ ፓርክን ጨምሮ ያሉ ተፈጥሯዊና ሰው ሰራሽ ሀብቶችን ለቱሪዝም ምቹ የሚሆን ሁኔታ ለማዘጋጀት የሚያስችል የመነሻ ዲዛይን ተዘጋጅቶለታል። ዛፍ ላይ ሆነው ሜዲቴት የሚያደርጉባቸው ቅድም ባልኩት መንገድ ሀርባል ሜዲካል ሴንተር እና ስፓዎች እንዲኖሩ በዚህ ክላስተር ላይ ያመላክተናል ማለት ነው። እንደዚህ አይነት ፕላትፎርሞችንም መዝናኛዎችን በተለይ ለውጭ ቱሪስቶች ማሳየት እንችላለን። ሰንሴት ሎጆችን ካሪቤላ የሚባለው ሌክ ላይ ማስቀመጥ እንደዚሁ እንደምንችል ኮንሴፕቶችን አስቀምጠናል ማለት ነው። በባሎን መንቀሳቀስ ይቻላል። ያው ኮንትሮል ፓርክ ስለሆነ እንደዚሁ ተመሳሳይ ፋውንቴኖች አሉ። ጠቅላይ ሚኒስትር አብይ አህመድ እነዚህ ፕሮጀክቶች ሲጠናቀቁ ባለሀብቱ በቀጣይ በዚህ ኢንቨስትመንት ዘርፍ በስፋት እንዲሳተፍ መነሳሳትን የሚፈጥሩ ይሆናሉ ብለዋል። ይሄ ፕሮጀክት በክልልም ይሁን በፌዴራል መንግስት በጀት የሚሰራ አይደለም። ይሄ ፕሮጀክት ዋነኛ አላማው በአዲስ አበባ ላይ እንዳደረግነው ከተማን የማስዋብ ስራ በየክልል የተመረጡ ቦታዎች ላይ መነሻ ኢንትሪ ፖይንት በህዝብ አስተባብረን የልማት ድርጅቶች አስተባብረን እኛ ጊዜያችንን እና ደሞዛችንን ሰጥተን እንድንሰራና ያንን ስራ ሳቢያ በማድረግ የግሉ ሴክተር እያስፋፋ እንዲሄድ ነው። በሁሉም ክልሎች እነዚህ ፕሮጀክቶች የማስፋት ሰፊ የህዝብ ፍላጎት ቢኖርም አሁን ባለው ሁኔታ ግን እነዚህን ፕሮጀክቶች ብቻ ለማጠናቀቅ ይሰራል ብለዋል። የፕሮጀክቶቹ ስራ እስከሚጠናቀቅ ድረስ በፌዴራል መንግስት እንደሚመራ የገለጹት ጠቅላይ ሚኒስትር አብይ አህመድ የክልል መንግስታትም የመደገፍ ሚና ይኖራቸዋል ብለዋል። ፍላጎቶቻችሁ እንደዚህ ማደጋቸው ለልማት ያለ ጉጉት መስፋቱ በጣም ጥሩ ነገር ነው። ግን ፍላጎት ከአቅም ጋር መጣጣም አለበት። ያለን አቅምና የምንፈልገው ካልጣጣመ ሁልጊዜ ሞቷችን ከትንሽ እንጀምራለን። እሱም በፍጥነት እያሳደግን የምንፈልገውን ትልቁን ነገር እናሳካለን ነው እንጂ ትልቅ ፈልገን ድንጋይ አስቀምጠን በኋላ ድንጋይ አስቀምጠን ያልጨረስንበትን ምክንያት እንናገራለን አይደለም። በዚህ እሳቤ የሶስቱን ክልል ርዕሳነ መስተዳድሮች መገንዘብ ያስፈልጋል። ሁለተኛው ስራው ተጀምሮ እስከሚያልቅ የፌዴራል መንግስት ፕሮጀክት እንጂ የክልሎች ፕሮጀክት አይደለም።
እኛ ከእናንተ ምንፈልጋቸው ድጋፎች ታደርጋላችሁ? ልክ ስንጨርስ ቁልፉን አስከውናችሁ እንወጣለን። ማhall ላይ እንደ ሌሎች ፕሮጀክቶች እየተጓተትን እንዳይፈጸም የሚሆን አይደለም። ቦታ አብረን መርጠናል። በዲዛይን አብረን እንግባባለን። ከዛኛ ጀምረን ስንጨርስ ድጋፍ ታደርጉላላችሁ። ስንጨርስ ኦፊሻሊ ያስረከብናችሁ ልክ ለአዲስ አበባ እናስረከብነው አስረክበን እንወጣለን። ማhall ላይ እንደዚህ አርጉ እንደዛ አርጉ የሚል የክልል ኢንተርቬንሽን አይፈልግም አይፈቀድም። ለፕሮጀክቶቹ ማስጀመሪያ የሚሰበሰቡ ገንዘቦችም ወደ ማዕከል መጥተው ለሁሉም ፕሮጀክቶች በሚሆን መልኩ ይደለደላል ብሏል። የዚህ ፕሮጀክት ሳቢን አስተራር ስርዓት ህዝባችንን በማስተባበር እኛም ደሞዛችንን ግዚያችንን ሐሳባችንን በማከል የሚሰራ መሆኑን ከግምት ማስገባት ያስፈልጋል። በደንብ ገብቶን ተባባሪ ሆነን ገንዘብ ካላመጣን ያው ስራ አይሰራም ማለት ነው። ሰፋ ያለ ገንዘብ የሰበሰቡ ክልሎች የክልል ገንዘብ እዛው ለክልሉ እንዲሆን መፈለግ ዝንባሌ ይታያል። ይሄም ስተት ነው። ስተት የሚያደርገው ምንድነው? እኛ ምን ፈልገው መላ ኢትዮጵያ ውስጥ ሳቢ ቦታዎች መስራት ነው። እና በመጀመሪያ ወደ ክልል በወጣነው ፕሮጀክት አንዳንድ ቦታ የተሳካ ስራ ሊሰራ ይችላል፣ አንዳንድ ቦታ ያነሰ ይሆናል። እሱን ገንዘብ እናስተካክላለን። ገንዘቡን ግን በፕሮጀክቶቹ ልክ መጠቀም የማንችል ከሆነ ለምሳሌ ኦሮሚያ በርከት ያለ ገንዘብ ካዋጣና እና ስራው ከተሳካለት አፋርና ሶማሌ ወደፊት አይሳካላቸው ማለት ነው። ይሄ ምን ፈልገው ነው ያሳካም? በውይይቱ ላይ ፕሮጀክቶቹ የሚገነቡባቸው ሶስቱ ክልሎች ርዕሳነ መስተዳድሮችን ጨምሮ የገበታ ለሀገር ብሔራዊ ኮሚቴ አባላት ተሳታፊ ሆነዋል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በመቀለ ከተማ ወደ ስራ በገቡ የመንግስት መስሪያ ቤቶች ጉብኝት አደረጉ። ዶክተር ሙሉ ነጋ በጉብኝታቸው የተለያየ ፖለቲካ አስተሳሰብ ቢኖርም የህዝብ አገልጋይ የሆነው የመንግስት ሰራተኛ ህዝባዊ አገልግሎቱን ሊፈጽም ይገባል ብለዋል። አባዲ ደመቀም በትግራይ ክልል የተካሄደው ህግ የማስከበርና የህልውና ዘመቻ መጠናቀቁን ተከትሎ የክልሉ ነዋሪዎች ወደ የዕለት ተዕለት እንቅስቃሴያቸው እየተመለሱ ይገኛሉ። ከነዚህ መካከል በክልሉ መዲና በሆነችው መቀለ ከተማ የሚገኙ የመንግስት ተቋማት አገልግሎት መስጠት ጀምሯል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ወደ መደበኛ ስራቸው በተመለሱ የመንግስት መስሪያ ቤቶች ድንገተኛ ጉብኝትም አድርጓል። ያነጋገርናቸው ወደ ስራ የገቡ የመንግስት ሰራተኞችም ህዝብና መንግስት የሰጣቸው ኃላፊነት እየተወጡ ስለመሆናቸው ተናግሯል። ሁሉም ነገር እንግዲህ የሚሳካል፣ አንዳንድ ነገር የሚሳካል ተሳክሎ በቃ አገልግሎቱን ለመቀጠል እናቱም የግድ አገልግሎት መስጠት ስላለብን አገልግሎት ለመስጠት ተዘጋጅተናል። ልክ እንደ ማንኛውም ሰራተኛ ለመንግስት ተገዢ ነኝ። ስለዚህ በተባልኩት መሰረት ለሚመጣ ተገልጋይ ለማገልገል እዚህ ጀምር ያለው ስራ ማለት ነው። ሌሎች ቀሪ ሰራተኞችም ወደ ስራ ገበታቸው ተመልሰው ህዝቡን እንዲያገለግሉም መልእክታቸውን አስተላልፏል። ፖለቲካ ለብቻው ነው፣ ሌላ በሌላ እንትን የሚታይ ነው። ለህዝቡ አገልግሎት መስጠት ግን ግዴታችን ስለሆነ እና እንደ ዜግነት ደግሞ የሚገባን ስለሆነ መስጠት የኛ እንትን መሆን ስላለበት እኛ መስጠት አለብን የሚል እንትን ያለኝ እና ሌላውም ሲቪል ሰርቫንት ይህን ጥሪ ግምት ውስጥ በማስገባት አገልግሎት ለመስጠት መዘጋጀት አለበት እና ቢሮ በቀጥታ መግባት አለበት የሚል እንትን ያለኝ። ሰላም እስከሆነ ድረስ ሌላ የተፈጠረ የፖለቲካ ችግር ሌላው ነው። እኛ ግን የመንግስት ሰራተኛ ነን። ለህዝብ ማገልገል ስለሆነ አለማችን መጥተን ልክ እኔ እንደመጣሁት ሌላም ሰራተኛ መጥቶ ስራው እንዲጀምር ነው ማስተላልፈው። የክልሉ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ የተለወጠ የፖለቲካ አስተሳሰብ ቢኖርም የህዝብ አገልጋይ የሆነው የመንግስት ሰራተኛው ግን ሁሌ ህዝብ ማገልገል ይገባዋል ሲሉም ተናግሯል። መንግስት ሰራተኛ ማለት የአንድ የፖለቲካ ፓርቲ ውግንና ሳይሆን የህዝብ ውግንና ያለበት ለህዝብ የሚያገለግል ባለሙያ ነው። ለዚህ በሙያቸው ተረጋግተው እንዲያገለግሉ እንዲሰሩ አቅጣጫ አስቀምጠናል። ሰራተኛውም ደስተኛ ነው። አሁን የሚጠበቀው ቶሎ ብሎ ሰርቪስን አጠናክሮ መቀጠል ብቻ ነው የሚጠበቀው። በቀጣይ የህዝብና የመንግስት ንብረቶች ጠግኖ ወደ ስራ ለማስገባት ጊዜያዊ አስተዳደሩ በትኩረት እንደሚሰራም ዶክተር ሙሉ ነጋ ገልጿል። በመቀለ ከተማ እዚህ ብዙ ቢሮዎች አሉ። አንዳንድ የሰነዶች የአንዳንድ ጥገና የሚያስፈልጋቸው ቢሮዎች ጎደዱ ነገሮች፣ ይህም ቆጥሮ አስተካክሎ ያ በሂደት ተስተካክሎ
ጥራት ያለው ሰርቪስ እንዲሰጡ እንዲዘጋጁ ነው አቅጣጫ ሰጠ ነው። በክልሉ በተዋቀረው አዲስ ካቢኔ የተመደቡ የስራ ኃላፊዎች ከሰራተኞች ጋር በመሆን የጋራ አቅጣጫ ይዘው ወደ ስራ መግባት መቻላቸውም ዶክተር ሙልነገር ጠቁመዋል። ኦሪንቴሽን እየሰጡ ነው የተመደቡ የቢሮ ኃላፊዎች አዲሱ የካቢኔ አባላት እንዳያቸው ስራ ጀምረዋል። ኦሪንቴሽን እየሰጡ ነው። ለዚህ ከአዲሱን አመራር በመደገፍ ስራ ለመጀመር ከፍተኛ ዝግጅት እንዳደረጉ አይተናል። በቀጣይ ከመንግስት ተቋማት በተጨማሪ በሌሎች የግል ተቋማት መሰል ጉብኝት እንደሚኖርም ለማወቅ ተችሏል። ለተጠናከረው ዘገባ አባዲ ደመቀ ከመቀለ። 782 የኦነግ ሸኔ ታጣቂዎች ላይ እርምጃ መወሰዱን የኦሮሚያ ብሔራዊ ክልላዊ መንግስት አስታወቀ። ሰሞኑን በሆሮ ጉሩ ወለጋና በሌሎች ዞኖች ውስጥ ብሔር ተኮር ግጭት እንዲፈጠር ያደረጉና ግድያ የፈጸሙ የጁንታ ቡድን ተላላኪዎች ላይም እርምጃ ተወስዷል ነው የተባለው። ሐምራዊት ብርሃኑ። የጁንታው የህወሓት ቡድን ተላላኪ የሆኑት የኦነግ ሸኔ ታጣቂዎች ላለፉት አመታት በወለጋ ዞኖችና በክልሉ የተለያዩ አካባቢዎች ብሔርን መሰረት በማድረግ ዜጎችን በማጋጨት የሰው ህይወትን በመቅጠፍና የዜጎችን ንብረት መዝረፍ ዋነኛ ኩይ ተግባራቸው ሆኖ ታይቷል። ይህንንም ሀገርን የማተራመስ እቅዳቸውን ለማክሸፍና የዜጎችን ሰላምና ጸጥታ ለማስጠበቅ ክልሉ እየሰራ መሆኑን የኦሮሚያ ክልል ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ጌታቸው ባልቻ ተናግረዋል። የተወሰኑ የኦሮሚያ ዞኖችና ወረዳ ላይ ሲንቀሳቀሱ የነበሩ የኦነግ ሸኔ አባላትን ወደ 782 የሚሆኑ እርምጃ ተወስዶባቸዋል። እርምጃው በአይነት ሲለይ 385ቱ የተደመሰሱ ናቸው። 227 የተማረኩ በውጊያ ላይ የተማረኩ 170 የሚሆኑ በህዝብ ውስጥ ሲንቀሳቀሱ በህዝብ ጥቆማ የተያዙና ለህግ የቀረቡ ናቸው። በሎጂስቲክ የሚደግፉ የሚያስተባብሩ ከተማ ሆነው የሚያሰማሩ በዚህ ጉዳይ ላይ በቀጥታም ሆነ በተዘዋዋሪ እጃቸው አለበት ተብሎ የተጠረጠሩ ወደ 2900 የሚሆኑ እርምጃ ተወስዶባቸዋል። ወደ ህግ እንዲቀርቡና ተጠያቂ እንዲሆኑ ተደርጓል። ከወረዳ እስከ ቀበሌ የህግ የበላይነትን ማስከበር ያልቻሉና ከኦነግ ሸኔ ጋር በመሆን በሰላማዊ ዜጎች ላይ ጥፋት ሲፈጽሙ የነበሩ የመንግስት አመራሮች ላይም እርምጃ መወሰዱን የኮሚኒኬሽን ጽህፈት ቤት ኃላፊው ተናግረዋል። ጉዳት የደረሰባቸው ከሰሞኑ በጣም በተለየ ሁኔታ የሚገለጸው በሆሮ ጉድሩ ወለጋ አካባቢ ያለውን ነው። ሆሮ ጉድሩ ወለጋ በአሙሩ ወረዳ እና በምስራቅ ወለጋም በተለያዩ ወረዳዎች በአንድ ሁለት ወረዳዎች አካባቢ የሚታየውን ዘሬን መሰረት ያደረገ እርምጃ አሰቃቂ ግድያን የክልሉ መንግስት እያወገዘ ማውገዝ ብቻም ሳይሆን ጉዳት የደረሰባቸው ቦታ በመድረስ እነዚህን ኃይሎች ሲያስተባብሩ ሲመሩ የነበሩት ሁለት ሰዎች ላይ እርምጃ ተወስዷል። በዛው አካባቢ ማለት ነው። ከጉዳዩ በቀጥታ ግንኙነት አላቸው ተብሎ የተጠረጠሩ ወደ 7 የሚሆኑ ለህግ እንዲቀርቡ ተደርጓል። የተጠረጠሩት የወረዳ 5 የወረዳ አመራሮችና 2 የቀበሌ አመራሮችም ጉዳዩ በተፈጠረበት ቦታ ላይ እጃቸው አለበት ተብሎ የተጠረጠሩ እርምጃ ተወስዶባቸዋል። በተወሰደው የህግ ማስከበር ስራ ቀላልና ከባድ የጦር መሳሪያዎች በቁጥጥር ስር መዋላቸውንም አቶ ጌታቸው ባልቻ በሰጡት ጋዜጣዊ መግለጫ ገልጸዋል። ብሬን 11 ተይዟል። ክላሽ ወደ 109 የሚሆኑ ተይዟል። የተለያዩ ኋላ ቀር መሳሪያዎች 315፣ የተለያዩ አይነት ያላቸው ሽጉጦች 1032፣ ቦምቦች 111 እና የተለያዩ ተቀጣጣይ ፈንጂዎች 6 የሚሆኑ ተይዟል ማለት ነው። የኦነግ ሸኔ ታጣቂዎች ከህብረተሰቡ የዘረፏቸው 1072 የተለያዩ የጋማ ከብቶች ማስመለስ መቻሉንና የተወሰደው እርምጃ መንግስት ሰላም ማስከበር አልቻለም ብለው ትችት ለሚያቀርቡ አካላት ምላሽ መሆኑንም ኃላፊው አክለዋል። ከዚህ በኋላ በኦሮሚያ ክልል ውስጥ የብሔር ግጭት እንዲኖር ለማድረግ በሚንቀሳቀሱ የጥፋት ኃይሎች ላይ መንግስት ያለምንም ርህራሄ እርምጃ እንደሚወስድ ኃላፊው ገልጸዋል። ረፍት በሌለው ፋታ በማይሰጠው የሰው ሀገር ኑሮ ሁላችንም የምንለፋለት ምክንያት አለን። እናቴ ከእያንዳንዱ ጥረት ጀርባ ትልቅ እድል አለ፣ እድል ግን በጥረት ካልታጀበ ብቻውን ዋጋ የለውም ትለኝ ነበር። እንድጥር ታግዘኛለች፣ ደስቴን ትካፈላለች፣ ትወደኛለች። ውለቷን ባይመልስም ዘወትር በልፋቴ ደግፋታለሁ። እርስዎ የድርሻውን ይወጡ። ብልሆች የት መገኘት እንዳለባቸው ያውቃሉ።
እኛም ወዳጆቻችንን እንዴት እድለኛ ማድረግ እንዳለብን እናውቃለን። ከታህሳስ 1 እስከ የካቲት 15 2013 ዓ.ም ድረስ ከውጭ አገር በገንዘብ አስተላላፊዎች በኩል የተላከሉትን ገንዘብ ከኢትዮጵያ ንግድ ባንክ ሲቀበሉ፣ በስዊፍት አድራሻችን ሲቢኢቲ ታገቢ ሲደረግሉ፣ እንዲሁም የውጭ አገር ገንዘቦችን ሲመነዝሩ ዘመናዊ የቤት አውቶሞቢል፣ ባለ 3 እግር ተሽከርካሪዎች እንዲሁም ላፕቶፕ ኮምፒውተሮችን አሸናፊ የሚያደርጉት የድል ቁጥር በስልኮ ይደርሶታል። ከመንግስዬ ማጋሮ በቀረበሎት ገጸ በረከት ባለ እድል ይሁኑ። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢቲቪ ዜና 57 ነው። በህዝቦች መካከል የሚነሱ የሐሰት ትርክቶችን በማስተካከል የህዝብ ለህዝብ ግንኙነትን ማጠናከር እንደሚገባ በአዲስ አበባ የሚገኙ የትግራይ ተወላጅ ወጣቶች ተናገሩ። ወጣቶቹ በክልሉ ወቅታዊ ጉዳዮች ላይ ከብልጽግና ወጣቶች ሊግ ጋር ውይይት አድርገዋል። አቤል ሙሉጌታ ተከታትሎታል። በአዲስ አበባ የሚኖሩ የትግራይ ተወላጅ ወጣቶች በክልሉ ስላለው ወቅታዊ ሁኔታ ውይይት አካሄደዋል። የብልጽግና ፓርቲ ወጣቶች ሊግ ባዘጋጀው የውይይት መድረክም የውይይት መነሻ ሐሳብም ቀርቧል። በተለይ ህዋት ለውጡን በመቃረን አፈንግጦ መውጣቱና በመከላከያ ላይ ጥቃት መፈጸሙ ለህግ ማስከበር እርምጃው መነሻ ሆኗልም ተብሏል። ወጣቶቹም የህግ ማስከበር ዘመቻውን እንደሚደግፉትና አሁንም ትኩረት ይሻሉ ያሏቸውን ጥያቄዎችን አንስተው ምላሽም ተሰጥቶበታል። ምናልባት የሰሜን እዝን ስናነሳ አብዛኛው የተጋባ የተዋለደ በተጨማሪም የራሱ ልጅ ነው። በልዩ ኃይል በ16 እና 17 ዓመት አስታጥቁ የራሱን አባት የራሱን ቤተሰብ ለመግደል ያስታጠቁ። ስለዚህ የታሪክ ይቅር የማይለው ተግባር እኛም እንደ አንድ ተወላጅ ልናወግዘውና ትክክል እንዳልሆነ እናስቀምጥ ይገባል የሚል እምነት አለኝ። የሐሰት ትርክቶችን ከማጽዳት አኳያ ለወጣቱ እዛ ላለውም ህዝብ ትክክለኛ የሆነውን ነገር ከመጀመሪያው እስከ መጨረሻ ለአንዴና ለመጨረሻ ጊዜ ቢዘጋጅና ይሄ ነገሮች የሚደመሰሱበት ነገር ቢኖር ጥሩ ነው ብዬ አስባለሁ። እታች ወረዳ ላይ ወረዳችሁ ብታዩ የወረዳው ያማል የእውነቴን ነው የምነግረህ። ከዚህ ቀደም ምንም በማላውቀው ህወሓት ምንነቱን አላውቀው የአዲስ አበባ ልጅ ነኝ። ነገር ግን ስብሰባ ተብሎ ተጠርቶ እዛች ስብሰባ ላይ ለመግባት ስል አንተማ ህወሓት ነህ ትግሬ አትገባም ተብሎ ስብሰባ የተቀለቀነበት ሂደት አለ። የወጣት ለወጣት የህዝብ ግንኙነት ስራዎች ተጠናክረው መቀጠል አለባቸው ብላችሁ ያነሳችሁ ጉዳዮች ከዚህ መድረክ ከምንወስደው ግብዓት መካከል እንዳንዱ አድርገን እንይዛለን። በቀጣይ በርካታ ስራዎች የምንሰራበት መስክ እንደሆነ ላረጋግጥላችሁ ፈልጋለሁ። ሰው በማንነቱ የተለየ ባለተራ ነኝ ብሎ የሚያስብበት ኢትዮጵያ መኖር የለበትም፣ አትኖርም። ስህተት ነው። ለዚህ የሚከፈለውን ዋጋ ሁሉ ከፍለን ታግለን ማስተካከል አለብን። እንደዚህ አይነት አዝማሚያዎች የሚኖሩ ከሆነ ቅድም ያነሳችሁት በየአካባቢው ዝምዛም ግለሰብ ሊኖር ይችላል፣ ግን መታገል አለብን። ይሄ ትግል ግን የሆነ ቡድን ብቻ የሚታገለው ሌላው ቡድን ደግሞ ራሱን በተረኝነት አስቦ የሚደላደልበት መሆን የለበትም። በትግራይ ላይ እውነተኛ ዲሞክራሲና ልማት እንዲረጋገጥ ማገዝ እንደሚገባም በውይይቱ የተገኙት የብልጽግና ፓርቲ የሲቪክ ማህበራትና የፖለቲካ ፓርቲዎች ዘርፍ ኃላፊ ዶክተር አለሙ ስሜ ተናግረዋል። እናንተ ሳትሆኑ እዛ ትግራይ ያለው የትግራይ ወጣት እናንተ ያው አዲስ አበባ ጋር ነፃ ወጥታችኋል። ትግራይ ያለው ወጣት ግን ከሌላው ኢትዮጵያኖች ወጣቶች 2 ዓመት ነፃ ሳይወጣ ዘግቷል። አሁን ነው ነፃነቱን እያገኘ ያለው። ሶ ያንን መደገፍ አለብን። ትግራይ ላይ ሰላም እንዲመጣ፣ ትግራይ ላይ ልማትና እድገት እንዲመጣ፣ ትግራይ ላይ እውነተኛ ዲሞክራሲ የውሸት የግሩፕ የአንድ ቤተሰብ ዲሞክራሲ ሳይሆን ሁሉም የትግራይ ነዋሪዎች የሚጠቀሙበት ዲሞክራሲ እንዲሰፍን መረባረብ ማገዝ መቻል አለብን። ጉዳቱ ህመሙ ምን ያህል እንደሆነ እዛ አካባቢ ያለውን ህመምና ጉዳት በደንብ መረዳት መቻል አለብን። ይሄ ነው ኢትዮጵያዊነት። ይሄ ነው በጋራ አገር መገንባት ማለት። በክልሉ የተለያዩ የመሰረተ ልማት አገልግሎቶች መጀመራቸው የውይይት ተሳታፊዎቹ ትልቅ እርምጃ እንደሆነም ተናግረዋል። የቀድሞ ሰራዊትን በመበተን ኢትዮጵያን የማዳከም ሴራን ቀድሞ የጀመረው ትነግ መከላከያን ማጥቃቱ ለሽንፈት እንደዳረገው የቀድሞ የሰራዊቱ አባላት ተናገሩ። ቡድኑ
በበረሃ ትግል ወቅትም ከኢትዮጵያ በተቃርኖ የተሰለፉ የሀገር ጠላቶችን ይደግፍ ነበርም ብሏል። የቀድሞ ሰራዊት አባላት ንብረት የተሆነ በሞት ሸለቆ ውስጥ ሆኖ ሀገሩን የሚጠብቅ መከላከያን የከዳው ትህነግ ስልጣን ላይ ሲወጣ የቀድሞ ጦር ሰራዊትን በመበተን ከኢትዮጵያዊነት በተቃርኖ የቆመበትን ታሪክ ስለመድገሙ ተደጋግሞ ይነገራል። ከኢቲቪ ጋር ቆይታ የነበራቸው የቀድሞ ሰራዊት አባላት ሀገር በጠላት ኩይተግባር ልዕልናዋ እንዳይገፋ ደህንነቷን ሲጠብቅ የነበረውን የቀድሞ ጦር ትህነግ ሲበትን ኢትዮጵያን የማፍረስ መንገዱን ያን የጀመረ ይላሉ። ያን ማፍረስ ሀገር ማፍረስ እንደሆነ በደንብ ይገባው ነበር ወያኔ። ከዚህ አንጻር ያን ሰራዊት የመጀመሪያ የመናድና የመበተን እንደውም ደግሞ ሪቬንጅ ነው ያደረገበት በቀል ነው። መንገድ ላይ ቆሞ እንዲለምን አካሉን ያጣ አካሉን ያጎደለ ሁለት እግር ሁለት እጅ የሌለው የሰራዊት አካል አለ እና እነዛ ሁሉ መንገድ ቆሞ እንዲለምኑ ያደረገው ትልቁ የበቀል እርምጃ ነው ወሰደ። ይሄ ሰራዊት መበተን ብቻ አይደለም በየትኛውም የሀገሪቱ ምድር ላይ ተቀጥሮ መብላት መስራት እንዳይችል ሰርኩላል በተኑበት። ይህም ብቻ አይደለም በሚኖርበት ቀበሌና አካባቢ የመምረጥ መብት የለም ነፈጉት። በርግጥ ቡድኑ የሀገር ክህደት ተግባርን ሀገር የመምራት እድሉን ሳያገኝ ጀምሮ ይፈጽም እንደነበረም የቀድሞው ጦር አባላቱ ይናገራሉ። ቲፒኤልኤፍ ሲነሳም የኢትዮጵያን አንድነት የኢትዮጵያውያኖችን ውህድ ማንነት ወይም ደግሞ የአንድነት ሙላቸውን መለየት ይሄ ህልሙ ነው አላማው ነው የተነሳበት ነው። ከአመጣጣቸው ሴጣን አይወክላቸውም። ከሴጣን ጋር ተመሳሳይነት ቢኖራቸው በወንጀል ግን እነሱ ይበልጣሉ ከሴጣን። በባንዳ ቅኝት ውስጥ ሲያዜሙ የኖሩ ናቸው እነኚህ ሰዎች። በባንዳ ቅኝት ውስጥ ኢትዮጵያን ለማፍረስ በግልጽ ውጊያ ገጥመውን አድዋ ላይ ገጥመውን ከረመራ ላይ ገጥመውን ያሸነፍ ናቸው ጠላቶቻችን። እነሱን ፈረስ አድርገው ኢትዮጵያን ለማፍረስ የተጠቀሙባቸው እንደሆነ ይሄ ለሁላችንም ግልጽ ነው። በሶማሊያ ጦርነት የኢትዮጵያ ሰራዊት ሶማሌ ላይ ምስራቅ ላይ ግብግብ ሲይዝ እነሱ ከሶማሌ ጋር ሆነው ኢትዮጵያን ወግተዋል። ሰሜን እዝ ላይ በቅርቡ የፈጸመው ጥቃትም ህገወጥ ቡድኑ ትህነግ ቀድሞ ሲፈጽማቸው የነበሩ የክህደት ታሪኩን ያስቀጠለበት ሆኖ ይጠቀሳል። እንዲህ አይነት ክህደት የተፈጸመበት ዓለም በፍጹም የለም። ልትሞትለት የሄድከው ህዝብ ከድቶ ከኋላ መጥቶ የተዋጋበት ገጠመኝ ኢትዮጵያ ብቻ ናት ያስተናገደች። ሀገርን ከጠላት የመጠበቅ ተልእኮን ይዞ የተቋቋመን የሀገር መከላከያ ሰራዊት ትህነግ በአንድ ብሔር የበላይነት እንዲመራ አድርጎ ለእኩይ ተግባሩ ለመጠቀም በመሞከርም ስለ ነገ አለመጨነቁን አሳይተዋል ተብሏል። የኢትዮጵያን ሰራዊት ግን አኮላሽተውታል። ምን ማለት ነው አኮላሽተው ማለት? አመራር ላይ ያለው በሙሉ ማን ነው? መከላከያ ውስጥ ያለው መከላከያ መሪ ማን ነበር? ታች ስቶፕ ቺፍ ኦፍ ስታፎች እነማን ናቸው? የክፍለ ጦር የእዝ አዛዦች እነማን ናቸው? ወርሳይ ስቶር ሻለቃ አዛዦች እነማን ናቸው? እነሱ በዚህ ጊዜ የምትሰማቸው ኩራት በቀላሉ እናንበረክካቸዋለን፣ ስልጣኑ መልተን በእጃችን እናደርጋለን የሚል ሀሳብን አምቢሽየስ ስለሆኑ በቀጥታ ከአዲስ አበባ ወዴት ሄዱ? ወደ ዋናው ምሽጋቸው መቀሌ ሄዱ። ኢትዮጵያውያን ከደርግ አገዛዝ ነፃ ለመውጣት የነበራቸው ጽኑ ፍላጎት ትህነግ ከሃዲነቱን ደብቆለት የስልጣን ባለቤት ቢሆንም ለኢትዮጵያውያን ግን ያለሙትን ነፃነት አላስገኘላቸውም። ኢትዮጵያውያን ደግሞ ይህን ሳይረዱ መንግስቱ ኃይለማርያም የተባለ ሰው ብቻ ከኛ ላይ ይውረድ እንጂ ሴጣን የሚግዛና ነው። ይኸው ከሴጣንም የበለጠ ሴጣን ገዛ። ትህነግ ስልጣን እንደያዘ የቀድሞ መከላከያን የከዳበትን ታሪክ ራሱ ባዋቀረው የሀገር ጠባቂ ላይ ቢደግምም ያለመሸነፍ ኢትዮጵያዊ ታሪክን ባስቀጠሉ ውድ ኢትዮጵያውያን ድል ተመቷል። በመቀለ የሚገኙ የመከላከያ ሰራዊት አባላት በሰጡት አስተያየት የህወሓትን ጁንታ ኃይል ለመደምሰስ የታለፈው ውጣ ውረድ ከባድና ከፍተኛ ቁርጠኝነት የታየበት ነው አሉ። የሰራዊቱ አባላት የጁንታ ኃይል ሙሉ በሙሉ ለህግ እስከሚቀርብ ድረስም በቁርጠኝነት መስራታችንን እንቀጥላለን ብሏል። አስተያየቶቹን ያዘጋጀችው አምራዊት ብርሃኑ ናት። እነሆ አስተያየታቸው። እኔ አገቀብሶ ኮቲቲ ወጋ ድደሚጃ አስኬሰቱሬራ ይቻላል። የህወሓት ጁንታ ቡድን ይህን አስነዋሪ ጥቃት ፈጽሟል። ወደ ግዳጅ ከገባው 26 ዓመት ሆኖኛል። ይታያችሁ አንድ አይነት ሬንጀር ለብሰን ችግር ሲመጣ አብረን ተቸግረን አብረን ተደስተን የኖርን ሰዎች ጥቃት ፈጽመውብናል።
ስለዚህ እነዚህን የጥፋት ኃይሎች ለህግ ለማቅረብ የተካሄደውን ዘመቻ በድል ተወጥተናል። ለዚህ ሰራዊቱ ከፍተኛ ቁርጠኝነት አሳይቷል። ነገም ከነጎዳም የማንኛውም ሀገር ይምጣ ዝግጁ ነን። ብቃት ያለ ሰራዊት አለን፣ ብቃት ያለ አመራር አለን። እንደፈለገም ይተጣጠፈ ወያኔዎች ልንገር ብቃት የነበራቸውን እና አበባውን እና ባጫን ብልጥ ብቃት ያላቸውን ሰዎች እንትን ስለሚሉባቸው እንትን አላቸው። አሁን ግን መጥቶ ትልቅ ስራ ጀግነትና ጀብድ ነው የሰሩት። ስለዚህ እንደዚህ አመራሮቻችንን የኛ አሁንም ቀጣይም ያለው ነገር መንግስታችን ብዙ ነገር እያስተካከለ ነው። በዚሁ መቀጠል አለበት። ጀሪን ቀበምኔ አጋጀሪ ቀበብቱት ግፍ የፈጸሙ የጁንታው ኃይሎች ለህግ እስኪቀርቡ ድረስ ትግላችን ይቀጥላል። የጁንታው ቡድንም ለትግራይ ህዝብ ስለኛ የነገራቸውና ከኛ የገኙት ተግባር የተለያየ ነው። እነሱ ሲሏቸው የነበረው መከላከያ ከገባ ይገላቸዋል፣ ያርዳቸዋል የሚል የማደናገሪያ ቃላቶችን ነው የነገራቸው። ህዝቡ ግን እኛን በሰላም ተቀብሎ አስተናግዶናል። ተኩም አዳኒ ያው በየካና ገረበድ አድናት ገረጉድናት ፍዱቀምና በአንድነት የሀገራችንን እድገትና ብልጽግና ማረጋገጥ አለብን። ለዚህ ደግሞ በአንድነት መስራት ይገባናል። የሀገር ፍቅር የተለየ ስሜት አለው። እስከ ህይወቴ ፍጻሜ ድረስ እኔ ለመታገል ዝግጁ ነኝ። ከቤተሰቦቼ አባቴም ወንድሜም ታግለዋል። እነሱም ከነሱ ተረክቤ ነው አሁን ያለሁትኝ። በጣም ለኢትዮጵያ በጣም ክብር አለኝ፣ ፍቅር አለኝ ማለት ነው ለሀገር ለኢትዮጵያ ማለት ነው። እና እንደውም በጣም በመታገሌ እድለኛ ነኝ ለሀገር ለኢትዮጵያ ማለት ነው። አንድ ስንሆን ስንበረታ የዘረኝነት ተወግዶ አንዱ ከዚህ ነው ማለት ተቶ ሰው ሁሉ አንድ ሆኖ ኢትዮጵያን ወደፊት ማስቀጠል። ዓለም አቀፍ የመገናኛ ብዙሃን የህግ ማስከበሩንም ሆነ አሁን እየተካሄደ ያለውን የመልሶ ግንባታ ዘመቻን እየዘገቡበት ያለው መንገድ አድሏዊነት የታየበት መሆኑ ተገለጸ። የትግራይ ክልል ወደ ቀድሞ እንቅስቃሴው መመለሱን ተከትሎ የመልሶ ማቋቋም ስራዎችን በተመለከተ የዘገባ ሽፋን አለመስጠታቸው ደግሞ ሙያዊ መርህን መጠበቅ ላይ ጥያቄ የሚያስነሳ ነውም ተብሏል። መንግስትም ፈጣንና ትክክለኛ መረጃዎችን ለመገናኛ ብዙሃን ማቅረብ እንደሚገባውም ነው የተገለጸው። ትዕግስት የሻነው የህዋት ቡድን በትግራይ ክልል በሚገኘው የሰሜን እዝ መከላከያ ሰራዊት ላይ ጥቃት መክፈቱን ተከትሎ መንግስት በወሰደው የህግ ማስከበርና የህልውና ዘመቻን በማስመልከት ዓለም አቀፍ የመገናኛ ብዙሃን የዘገቡበት መንገድ ጥያቄዎች ሲነሱበት ቆይቷል። ይህ በኋላነት በኢትዮጵያ የተከሰተውን ትክክለኛ ሁኔታ ለዓለም ከማሳወቅ ይልቅ ለአንድ ወገን ያደላ የሙያውን መርህ የጣሰና የግለሰቦች ፍላጎትን መሰረት ያደረገ ዘገባዎች ሲሰሩ ቆይቷል የሚል ነው። Last year, Ethiopia's prime minister won the Nobel Peace Prize. Now, he's waging war in the country's north. Now, the UN's Rights Commission has called for a full inquiry into possible war crimes in Ethiopia. በአብዛኛው እየተሰሩ የሚገኙት ዘገባዎች በዘጋቢዎች ስሜት ላይ መሆኑን ለዚህ ችግር መፈጠር ምክንያት መሆኑን የሚገልጹት በዓለም አቀፍ ሚዲያዎች እየሰሩ የሚገኙትና ከኢቲቪ ጋር ቆይታ ያደረጉት የዘርፉ ባለሙያዎች ናቸው። ግጭቱ ባይሰልፍ የዘርግጭት በማስመሰል እነሱ ሲቪልዋር እና የዘርግጭት እንዲመስል አድርገው ነው እየተቃኛለው። ያንን ደግሞ የሚፈልገው obviously አንድ ወገን እንደሆነ ይታወቃል። ቀውሱን የሚፈልገው ቀውሱ ደግሞ ለሌሎች የውጭ ሀካላት እነዚህ ሚዲያውን ኦን የሚያደርጉትን ሀገራት ጨምሮ ሊፈልጉት ይችላሉ ለተለያየ ምክንያት። በትክክል እንደ ጋዜጠኛ ቀርቶ እንደ any layman person እንደ ማንኛውም ተራ ሰው እነዚህ ዜናዎች በሚያይበት ጊዜ የተሳሳተና ወገን የወሰደ አንድ ሳይድን አንድ አጀንዳን ብቻም ያራግበ ሁለት ፈርጅ አለው። በቻሉት አቅም ከኢትዮጵያ መንግስት የሚሰጡ መረጃዎችን እንደዚሁም ደግሞ በአጠቃላይ በኢትዮጵያ ፌደራል መንግስት በኩል ያሉትን በክልሎች በኩል ያሉትን መረጃዎች አጣርተው ለመዘገብ የሚሞክሩ አሉ። ነገር ግን አብዛኛውን እነይ ከተባለ ፍሬም ተደርገዋል። መዘገብ እርግጥ ነው አንድ ሚዲያ የተቋቋመለት ኤዲቶሪያል ፖሊሲ አለው የሚዘግብበት ፍሬም ሊኖረው ይችላል። ግን በአብዛኛው በዘጋቢው ስሜት ላይ የተመሰረቱ የሚመስሉ ጋዜጠኛው ቆሜለታለሁ ብሎ ለሚያስበው የፖለቲካ ውግንና ወግኖ የሚዘግባቸው የሚመስሉ ነገሮች አሉ። እንደዛ አይነት ሽታዎች አሉ። ዓለም አቀፍ የመገናኛ ብዙሃን የህግ ማስከበርና የህልውና ዘመቻውን የርስ በርስ ጦርነት በማስመሰል በተንሻፈፈ መንገድ ሲዘግቡት ቢቆዩም ህዝቡ ወደ ቀደመው እንቅስቃሴ መመለሱንና የመልሶ ማቋቋም ስራዎች መጀመራቸውን አለመዘገባቸው ወገንተኝነታቸውን በግልጽ የሚያሳይ ነውም ተብሏል። ስለሰው በርግጥ ስለዛ አካባቢ ህዝብ የሚጨነቁ ከሆነ ሲበደል ሳይሆን ብቻ ያ የተበደለ የተባለው ነገር
ጠፋበት ያሉት መብራት፣ ጠፋበት ያሉት የቴሌኮም ኢንፍራስትራክቸር፣ ተቋረጠ ያሉት የአየር በረራ፣ እነዚህ ሁላ ተመለሱ ሲባል ዜና ሊሆን ይገባል። ምክንያቱም ከዛም አልፎ ደግሞ እንደ አየር በረራ አይነቱ ኢንተርናሽናል እንትን ኢምፕሊኬሽን ስላለው ማለት ነው። አሁን ያለውን የህግ ማስከበር ዘመቻ ከገባችበት ጊዜ አንስቶ ያለውን ሲዘግብ የነበረ ሚዲያ ጠቅላይ ሚኒስትሩ እዛ መገኘታቸው ዜና የሆነውም ወይ በትክክል ዜና መሆን ይችላል። ለአንድ ዓለም አቀፍ በተለይ ደግሞ በአፍሪካ ጉዳዮች ላይ በአፍሪካ ቀንድ ጉዳዮች ላይ ትኩረት አድርጎ የሚዘግብ ሚዲያ ሊዘግበው የሚገባ አጀንዳ ነው ወይ ካልሽኝ፣ በትክክል አጀንዳ ነው። የመረጃ ተደራሽነትን አሁን ካለው የተሻለ ለማድረግ በተቋማዊ አደረጃጀት ሊሆን እንደሚገባም ባለሙያዎቹ ጠቁመዋል። የተቀናጀ የመሰረተ ልማት ዝርጋታ ነውን በማድረግ በፌደራል መንግስት ደረጃ የሚተገበር ሀገራዊ የቅንጅት ስታንዳርድ ተዘጋጀ። በከተማ ልማትና ኮንስትራክሽን ሚኒስቴር ስር የተቋቋመው የፌደራል የተቀናጀ መሰረተ ልማቶች ማስተባበሪያ ኤጀንሲ በፈጻሚው መስሪያ ቤቶች ቅንጅታዊ አሰራር ጉድለት ምክንያት በመሰረተ ልማቶች ላይ የሚደርሱ ተደራራቢ ጥፋቶችን በመቀነስና በዚሁ ምክንያት የሚደርሰውን የሀብትና የጊዜ ብክነት ለመቀነስ የሚረዳ ስታንዳርድን ያዘጋጀው። ስታንዳርዱ ላይ ግብዓት ለመሰብሰብ ከተለያዩ ባለድርሻ አካላት ጋር ምክክር የተደረገ በሚገኝበት መድረክ ኤጀንሲው ሚኒስቴር መስሪያ ቤቱ ይህ አሰራር ተግባራዊ ባለመደረጉ የተነሳ ሀገሪቱ ለከፍተኛ ችግር መጋለጧን የከተማ ልማትና ኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ ተናግረዋል። በርካታ ሀብት ፈሶባቸው በመንገዱ በሚያርፍበት አካባቢ ላይ የተዘረጉ ሌሎች መሰረተ ልማቶች ከዛ ይነሱ ይደረጋል። ያ እንግዲህ ሀብት የሀብት ብክነት ያስከትላል። የፕሮጀክቱን ጊዜ የመውሰድ እንግዲህ ፕሮጀክቶች በታሰበላቸው ጊዜና ገንዘብ እና ጥራት ማለቅ አለባቸው። ጥራትን ኮምፕሮማይዝ ሊያደርግ ይችላል፣ ገንዘብን ያባክናል። እንግዲህ የተሰራን ስራ አፍርሰህ እንደገና መስራት ስለሆነ እንደገና ደግሞ የፕሮጀክቱን ጊዜ ተሰርቶ ሊያልቅ ይገባው የነበረውን ጊዜ ይወስዳል። ያ ማለት ገንዘብ እንደገና ይጠይቃል። ትናንት በነበረው ዋጋ ላያልቅ ይችላል፣ ወይ ደግሞ ሰሪው አካል ተጨማሪ ጊዜና ገንዘብ ይጠይቃል። እንዲህ እያለ የሀብት ብክነትን በአጠቃላይ የሀብት ብክነት የመሰረተ ልማት አቅርቦት ተደራሽነትን ያጓትታል፣ ጥራቱን ኮምፕሮማይዝ ያደርጋል። ስለዚህ ያለመናበቡ በጣም ይችን ሀገር ለትልቅ ችግር ዳርጓታል። ሪፖርተራችን ተመስገን ሽፈራው እንደዘገበው ስታንዳርዱ በሚኒስትሮች ምክር ቤት ጸድቆ በአጭር ጊዜ ወደ ስራ እንዲገባ ለማስቻል ይሰራል የተባለው ከዚህ ቀደም የመንገድ ዝርጋታና በመሰረተ ልማት ላይ ደርሶ የነበሩ ችግሮችን ለመቆጣጠር አስገዳጅ አሰራር ያልነበረ መሆኑ ችግሩን እንዳባባሰው የሚያስረዱት ኤጀንሲውና ሚኒስቴር መስሪያ ቤቱ ስታንዳርዱን ተግባራዊ ማድረግ ከተቻለ ችግሩን ሙሉ በሙሉ ማጥፋት ባይቻል እንኳ መቀነስ እንደሚቻል ነው ያብራሩት። መንገዶቹን ተከትለው የሚቀበሩ የአገልግሎት ተቋማት ኢንፍራስትራክቸሮች አሉ። ለምሳሌ የውሃ ቧንቧ ይቀበራል፣ በወኮዎች ላይ የቴሌ ኦፕቲክ ፋይበር ይቀበራል፣ የመብራት ኬብል ይቀበራል። ይሄ ከመሬት በታች ከመሬት በላይም የሚተከሉ የተለያዩ ኢንፍራስትራክቸሮች አሉ እና እነኚህ ኢንፍራስትራክቸሮች በምን ያክል ጥልቀት፣ በምን ያክል ስፋት ይቀበሩ፣ በምን ያክል ከፍታ ይቀበሩ የሚሉትን የሚመልስ ነው የዩቲሊቲ ኮሪደር ስታንዳርድ የሚባለው። ይህን ስታንዳርድ ተፈጻሚ ለማድረግ አስገዳጅ ማድረግ ግዴታ ነው የሚሆነው ማለት ነው። ስለዚህ ሰው እነዚህ መሰረተ ልማት አቅራቢ ተቋማት ከፕላኒንግ ጀምሮ ከእቅድ ከማውጣት ጀምሮ እስከ መጨረሻው አፈጻጸም ድረስ ማን መቼ ምን መስራት እንዳለበት ሊያሳይ የሚችል ጋይድላይንም ጭምር ነው፣ የስራ ፕሪንሲፕላቸውም ይሆናል። ከዛ የሚከታተለው ተቋም ደግሞ እንደ ከዚህ ቀደሙ ዝም ብሎ ይሄን ብታረጉ እያለ የሽምግልና መንገዱን በዘልማድ የሚሰራውን ትቶ በዚህ በተቀመጠው አሰራር መሰረት ማን መቼ ምን እንዳደረገ ኢቫሉዌት ለማድረግ ለመከታተል፣ ለመቆጣጠር፣ ለመገምገም እድል ያገኛል። ከካሳንቺስ ወደ 4 ኪሎ የሚወስደው መንገድ አዲስ በሚገነባው የውስጥ ለውስጥ የዋሻ መንገድ ምክንያት ከነገ ጀምሮ ለአንድ ወር ዝግ እንደሚደረግ ተገለጸ። የታላቁ ቤተ መንግስት አንድነት ፓርክን ያለ ትራፊክ መጨናነቅ መጎብኘት የሚያስችል የውስጥ ለውስጥ ዋሻ ግንባታ ምክንያት ከነገ ታህሳስ 8 2013 ዓ.ም ጀምሮ የተወሰኑ መንገዶች ዝግ እንደሚሆኑ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ አስታውቋል። በዚሁ መሰረትም ከሂልተን ሆቴል ተነስቶ ወደ ቀኝ የሚታጠፉ ተሽከርካሪዎችና ከካሳንቺስ ወደ 4 ኪሎ የሚያስወጣው መንገድ የሚዘጋ በመሆኑ አሽከርካሪዎችም ከነገ ጀምሮ አማራጭ መንገዶች እንዲጠቀሙ ኤጀንሲው አሳስቧል። በሴቶችና ህጻናት ላይ የሚፈጸመውን ወንጀል ለመከላከልና የተቀናጀ ምላሽ ለመስጠት ብሔራዊ አስተባባሪ ጥምረት ተቋቁሞ እየተሰራ መሆኑን ጠቅላይ አቃቤ ሕግ ገለጸ።
በሴቶችና ጻናት ላይ ለሚፈጸሙ ወንጀሎች አስቸኳይ ምላሽ ለመስጠትና ጥቃት ተፈጸመባቸው ለመርዳት ተቋቋመው በሄራይ ጥምረት የሚፈጸሙ ጥቃቶችን ለመቀነስ እየሰራ መሆኑን በጠቅላይ አቃቤ ሕግ የሴቶችና ጻናት ጉዳዮች ዳይሬክተር ወይዘሮ እንቁ አስናቀ አስተውቀዋል። በጤና በመሐበራይ በትምርትና በፍትህ ዘርፎች ሴቶችና ህጻናት ላይ የሚደርስ ጥቃትን መከላከል ተፈጽሞ ሲገኝ ምላሽ መስጠትና ቅንጅቱን ማጠናከር ነው። በዚህ ውስጥ የሚሰራቸው በጣም ብዙ ሰፋፊ ስራዎች አሉ። የሚተበቀበት አንደኛ ጥቃቱን መቀነስ ነው። ሁለተኛ ጥቃት ተፈጽሞባቸው ደግሞ ሲመጡ ዘርፈ ብዙ የሆነ ፍላጎት ነው ያላቸው የስነ ልቦና የመሐበራይ የጤና ሌሎች የኢኮኖሚ ድጋፎችን በተሻለ መጠን አሟልቶ ለማቅረብ እና በተቋማት ደግሞ የሚሰሯቸው ስራዎች ለማስተሳሰር የታሰበ። ሪፖርተራችን ሩት ወርቁ እንደዘገበችው በሴቶችና ህጻናት ላይ የሚፈጸሙ ጥቃቶችን ለመከላከል የተቋቋመው ብሔራዊ አስተባባሪ ጥምረት ለሚመለከታቸው አካላት ጋር በቅንጅት በመስራት ረገድም ክፍተቶች መኖራቸውን የተገለጸው በሴቶችና ህጻናት ላይ የሚፈጸሙ ወንጀሎች እየተባባሱ መምጣታቸውን የገለጹት የፌዴራል ምክትል ጠቅላይ አቃቤ ሕግ ተስፋዬ ዳባ በሕግ ማዕቀፍ ላይ ክፍተቶችን ለመለየት ጥናት የተደረገ መሆኑን ጠቅሰዋል። አሁን ያለው በሴቶችና ህጻናት ላይ እየተደረገ ያለው ጥቃት ከጊዜ ወደ ጊዜ እየተወሳሰበና መልኩንም እየቀየረ ያለበት ሁኔታ እያጋጠመን ነው። እነዚህን ሁኔታዎችንም በሕግ ለመሸፈንም የሚያሸግርበት ሁኔታ አለ። የቀድሞ የኢህድሪ መንግስት ጠቅላይ ሚኒስትር የሻምበል ፍቅረ ስላሴ ወግደረስ የቀብር ስነ ስርዓት በዛሬው ዕለት ተፈጸመ። የቀብር ስነ ስርዓቱን የተከታተለው ሪፖርተራችን ይድነቃቸው ሰማው ዝርዝሩን አዘጋጅቷል። ተስፋዬ አባተ ያቀርባል። የቀድሞ የኢህድሪ ጠቅላይ ሚኒስትር ሻምበል ፍቅረ ስላሴ ወግደረስ ሀገራቸውን ከወታደርና እስከ ጠቅላይ ሚኒስትርነት ያገለግሉ አመራር ነበሩ። ሻምበል ፍቅረ ስላሴ ወግደረስ ከአባታቸው ካቶ ወግደረስ ወንድማገኘው እና ከእናታቸው ወይዘሮ አቤቤት ያራጋው በ1937 ዓ.ም ተመረተ በአዲስ አበባ ነው የተወለዱት። ያንደኛና ሁለተኛ ደረጃ ትምህርታቸውንም እዚሁ አዲስ አበባ ተከታትለዋል። ሻምበል ፍቅረ ስላሴ ወግደረስ ለወታደርና ከፍተኛ ፍላጎት የነበራቸው ሲሆን በ1954 የኢትዮጵያ አየር ኃይልን ተቀላቅለዋል። በአሜሪካን ሀገር የተዋጊ ጀት አይሮፕላን የኤሌክትሮኒክስ ቴክኖሎጂ ስልጠና ለስድስት ወራት ያክልም ተከታትለዋል። ሻምበል ፍቅረ ስላሴ ወግደረስ በ1966 አብዮት ሲቀጣጠልም በሰሜን የሚገኘውን የአየር ኃይል ጦር በመምራት ተሳትፈዋል። የማስተባበር ስራም ሰርተዋል። የሚኒስትሮች ምክር ቤት ምክትል ሰብሳቢ እንዲሁም የኢህድሪ ጠቅላይ ሚኒስትር በመሆን ሀገራቸውን ማገልገላቸውንም የህይወት ታሪካቸው ያስረዳል። ከ1983 ዓ.ም የወቅቱ የደርግ መንግስት ከወደቀ በኋላም ለ20 ዓመታት ያክል በስር ቆይተዋል። ሻምበል ፍቅረ ስላሴ ወግደረስ ከእስር ከተፈቱ በኋላም የተለያዩ መጽሐፍትን ጽፈዋል። የስራ ባልደረቦቻቸው ሻምበል ፍቅረ ስላሴ ወግደረስ ታታሪ እንደነበሩና ለሀገራቸውም ብዙ ስራዎችን ያበረከቱ መሆናቸውን ተናግረዋል። ከሁሉ ነገር በጣም የደነቀኝና የገረመኝ ህዝብን ለማገልገል ለህዝብ ለመስራት የነበረው በጣም ውስጡ በሚገባ የሚታይ የነበረ የህዝብ ፍቅር የለውጥ ፍቅር ስሜት ነው። ይሄ በጣም የመጀመሪያ ስሜቴን የሳበው ይሄ ነው። እጅግ በጣም ኢትዮጵያን ህዝብ ይወዳል። ለኢትዮጵያ ህዝብ ለመስራት በፍጹም ደከመኝ ወይም ደግሞ ይሄ ነገር ካቀሜ በላይ ነው የሚለው ነገር አልነበረም። በነበረበት የሥራ ኃላፊነት በሙሉ በትጋት የሚሰራ ነበር። ከሥራ ጓደኞቹና ከጓዶቹ ጋራ በጣም ተግባቢ ተጫዋች እና በሐሳብ ልውውጥ የሚያምን የራሱን ሐሳብ ብቻ ሳይሆን የሌሎችንም ሐሳብ የሚያዳምጥ በውይይት የሚያምን እና ለአገር አንድነትና ለኢትዮጵያዊነት ራሱን ከምንጊዜውም ከልጅነቱ ጀምሮ መስዋዕትነት አድርጎ ያሸጋገረ ስራ አክባሪ ኃላፊነትን እና ግዴታን ለመወጣት የሚፍጨረጨር እና ውጤት የሚያሳይ ቅን ጓዳችን እና መሪያችን ነበር። የቀብር ስነ ስርዓታቸውም ወዳጅ ዘመዶቻቸውና የስራ ባልደረቦቻቸው በተገኙበት በቅድስት ስላሴ ካቴድራል ተፈጽሟል። ሻምበል ፍቅረ ስላሴ ወግደረስ የአንድ ወንድና የሁለት ሴት ልጆች አባትም ነበሩ።